በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የጀመርነው የትምህርታችን ርዕስ የምእመናን ስሞች የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን ሁለተኛውን ክፍል እናያለን። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። አሁንም ያዕቆብ ሆይ፣ የፈጠረ እስራኤልም ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቻሃለሁና አትፍራ፣ በስምህም ጠርቻሃለሁ፣ አንተ የእኔ ነህ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ያከበርከን ያጽናናህን የደስታ ዘይት የቀባህን በፊትህም ባለሞገስ ባለሟሎች ያደረግከን አምላክ ክብርና ምስጋና ውዳሴና ስግደት ለአንተ እናቀርብልሃለን። የሁልጊዜው አምላክ እግዚአብሔር መታጣት የሌለብህ በማይናወጥ ዙፋን የምትኖር መንግስትህ የማይገሰስ አምላክ በእውነት እናመሰግንሃለን። ካንተ በቀር አምላክ፣ ካንተ በቀር መድኃኒት፣ ካንተ በቀር ነፃ የሚያወጣ፣ ካንተ በቀር ለልብ ወደብ የሚሆን ማንም የለምና እንጀራን የቆረስክልን ሕይወትን፣ ጤናን፣ ዘመንን የጨመርክልን ጌታ ተመስገን። እንደ ቸርነትህ ትምህርታችንን እንድትባርክልን ቅዱስ መንፈስ የፍቅር እጅህ ከእኛ ጋር እንዲሆን እንጸልያለን። የተጎዳውን ልባችንን ያዘነውን መንፈሳችንን ሁሉ ዛሬ በመንፈስህ እንድታረጋጋ እንድታጽናና ወደ እኛ በመጣህበት የፍቅር ድምፅህ ደግሞ ሐሴትን ተድላን እንድታበዛ ምክንያቱ ባልታወቀ ነገር በምድራዊ መሰረት ላይ ባልቆመ ነገር ደስ እንድታሰኘን በስምህን ለምንሃለን። የሚመጣው ክቡር ቃል እነዚህ ወገኖች ይህን ቃል የሚሰሙ ሁሉ የተባረኩ ይሁኑ። በዙሪያችን ሰላምን፣ በሀገራችን በረከትን፣ በዓለም ላይ ምሕረትን አንተ እዘዝልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረቱ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር እኛን ማን ብሎ ነው የሚጠራን? እግዚአብሔር እኛን የሚጠራበት ብዙ የፍቅር አስማት የፍቅር ስሞች አሉት። የሚወዱን ስማችንን ያበዛሉ። እግዚአብሔር ስለሚወደን በብዙ ስም ነው የሚጠራን። የጀመርነው ትምህርታችንን እንግፋ ካልን ቢያንስ በእኔ መረዳት መጠን በትንሽ እውቀቴ ከ80 በላይ የሚሆኑ ስሞችን እንዘረዝራለን። እግዚአብሔር ለእኛ ያወጣውን ስም ይህንን መስማት ያረጋጋል፣ ይህንን መስማት ያጽናናል፣ ይህንን መስማት ያበረታል። ሁላችንም ብንሆን ፍቅርን ሰጥተን ጥላቻን የተቀበልን በመሆናችን የተጎዳንን ሁላችንም ብንሆን የሚረዳንና እንዲሁ የሚያፈቅረን ሰው ፈላጊዎች ነን። ለዚህ በሙሉነት መልስ ሊሆን የሚችል እግዚአብሔር ብቻ ነው። አንዳንድ ጊዜ ሰዎችን አምጡ የምንላቸው ከመለኮት የሚጠበቀውን ነው። ወንድ ልጅን አጥብተህ አሳድግ እንደማለት ነው። ወንድ ልጅን አርግዘህ ውለድ እንደማለት ነው። ከሰዎቹ መታጣቱ ሰዎቹን የሚያስኮንን አይደለም። ከተኮነንን ያለ ቦታው የፈለግን እኛ መኮነን አለብን። የተረጋጋ ሰው በፍጹምነት የሚወደን ስህተታችንን ሁሉ በይቅርታ የሚያልፍ የለም። የሌለ ሰው አትፈልጉ። የእኛን የፍቅር ጥማት እንኳን የምድር ሰው የሰማይ መልአክ የማያሟላ የመለኮት ፍቅር ብቻ ነው ለሕይወት ጥያቄያችን መልስ የሚሆነው። ለዚህ ነው የእግዚአብሔር ልጅ የሰው ልጅ የሆነው። ሰማያዊ አምላክ ምድራዊ የሆነው ለዚህ ነው።
ያ አምላክ እኛን የሚጠራበት ስም አለው። በጣም የሚወዷችሁ ሰዎች እናንተን የሚጠሩበት ስም አላቸው። ያ የትምህርት ቤቱ ስም፣ ያ የተጸውኦ ስም፣ ያ የመንግስት መዝገብ የሚያውቀው ስም፣ ያ የልደት ካርድ የሚያውቀው ስም አያረካቸው። እናንተን የሚጠሩበት የስስት ስም አላቸው። ያንን ስትሰሙ ምንም ብታረጁ፣ ምንም ብትጎለምሱ፣ ምንም ትልቅ ነኝ ብላችሁ ብታስቡ እንደ ልጅ መደሰት ትጀምራላችሁ። እግዚአብሔር እኛን የሚጠራበትን ስም መስማት ያድሳል፣ ልጅ ያደርጋል፣ ያስፈነጥዛል፣ ገና ነኝ ያሰኛል። እሱን ነው እያየን ያለ ነው። እግዚአብሔር ያግዘን። ባነበብነው ክፍል ላይ እግዚአብሔር ከሰጠን ስያሜዎች አንዱ የኔ ነህ የሚል ነው። የኔ ነህ የሚል ስም ታውቃላችሁ? የጀመረው እግዚአብሔር ነው። የኔ ነህ አንተ፣ የኔ ነህ እኛ እግዚአብሔር ነን። አንዳንድ ሰው የሰው ሆኖ አልጠገበም። በደርግ ዘመን የደርግ ነበረ፣ በቀጣዩ የቀጣዩ ነበረ፣ በአሁኑ ያሁኑ ነው። ተወልደው የማያበቁ ሰዎች አሉ። እንትን ሲመጣ ከእንትን እወለዳል ይላቸዋል፣ አሁንት ከዚህም እወለዳል ይላቸዋል። ሆዳም ሰው መወለድ እንጂ ማደግ የለውም። ሁሌ እንደተወለደ ከዚህም እወለዳለሁ፣ ከዚህ ይበላል፣ ከዛም ተወልጃለሁ፣ ከዛም ሲበላ ነበረ። መወለድ እንጂ ማደግ የለውም። የኔ ነህ የእግዚአብሔር መሆን ግን የጸና አድራሻ ይሰጣል። ከርዕዮተ ዓለም ወደ ርዕዮተ ዓለም መገላበጥ የለም። የዘመን ሎሌ መሆን የለም። ሁል ጊዜ በአድራሻ የሚያስገኛችሁ በእግዚአብሔር ማመን ነው። እማምነው እሱም ብቻ ነው። ቀላል ቋንቋ እንዳይመስላችሁ፣ እማምነው እሱም ብቻ ነው። እሱ እግዚአብሔር እኛን የኔ ነህ ብሎናል። እኛ እግዚአብሔር ነን። እግዚአብሔር ይመስገን። ለእናታችሁ ልጅ ከሆናችሁት በላይ፣ ለአባታችሁ ልጅ ከሆናችሁት በላይ እናንተ እግዚአብሔር ናችሁ። በእናታችን ማህፀን ገና ሳንቀረጽ ያየን እግዚአብሔር ነው። ወላጆቻችን ሁሉ ያዩን ስንወለድ ነው። እንደውም እናቲቱ ጽንሱ ሲጣላት ልጁ ይወገድና እሷ ትትረፍ ብለው ፈርደዋል ሁሉ። ፍርድን ሁሉ አሳልፎ እንድንታይ በእናት በአባት እንድንወደድ ያደረገ እግዚአብሔር ነው። ለእናት ልጅ የሰጠ ለልጅ እናት የሰጠ እግዚአብሔር ነው። እሱ የኔ ናችሁ ይላል። አንተ ያንተ ከሆንከው ይልቅ አንተ የእግዚአብሔር ነህ። አንተ የእናት ከሆንከው ይልቅ አንተ የእግዚአብሔር ነህ። እኔ እግዚአብሔር ነኝ፣ እናንተ የእግዚአብሔር ናችሁ። ለጌታ ያልሆነ ጊዜ ለማን ሊሆን ነው? ለጸሎት እንዴት ጊዜ አጣችሁ? እንዴት ጊዜ አጣችሁ ወገኖቼ? የሚሰራው በሱ ጭንቅላት አይደለም ወይ? ይሄ ጭንቅላትን ትንሽ ቢዛባ እኮ 40 ዓመት የአይምሮ በሽተኛ ተደርጋችሁ ትቀመጣላችሁ። 40 ደቂቃ መጸለይ ያቃታችሁ። ይሄ እጅና እግር የማን ነውና ነው? ይሄ እጅና እግር ቢቆለፍ እኮ በቃ ሰራተኛ መሆን የለም። ለመጉረስም በሰው እጅ ለመጽዳትም በሰው እጅ ይሆናል እኮ። ለእግዚአብሔር ያልሆነ ጊዜ ለማን ሊሆን ነው? እኔ እግዚአብሔር ነው። እሱም በቃሉ አንተ የእኔ ነህ ብሏል። እንቀጥላለን። በመጀመሪያው ክፍል እግዚአብሔር ምዕመናንን፣ እግዚአብሔር ውዶቹን፣ የእግዚአብሔር ውዶች እኛ ነን። እኛ በምድር ላይ የምንዞረው የለሙ ከተሞችን ለማየት ነው። እግዚአብሔር ከሰማይ ወደ ምድር የሚያየው አበቦችን ሳይሆን እኛን ነው። የእግዚአብሔር አበባ ናችሁ እናንተ። የእግዚአብሔር ውድ ከተሞች፣ ውድ ውቅር ናችሁ። እኛ የእግዚአብሔር ነን። አስረኛውን በማየት እንጀምራለን። እግዚአብሔር እኛን የሚጠራበት ስም የአይኑ ብሌን
እግዚአብሔር ማን ብሎ ነው የሚጠራችሁ? ብሌን ብሎ ነው የሚጠራችሁ። ብሌን የሚል ስም ታውቃላችሁ? አንዳንድ ጊዜ አማርኛውን ጭምር እንረሳውና ይሄኛው የእንትን ቋንቋ ነው ብሌን። ዘካርያስ 2 ቁጥር 8 እንዲላል የሰራዊት ጌታ እግዚአብሔር እንዲላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል። የሚነካችሁ የአይኑን ብሌን የሚነካ ነውና። እናንተ እግዚአብሔር የአይን ብሌን እንደሆነች ታውቃላችሁ? ይህን ከመስማት የበለጠ ምን የሚያስደስት ነገር አለ? ይህንን ሰምታችሁ ዛሬ ማታ ምን ነው ሰማይ ባደራችሁ? ይህንን መስማት ያልቻሉ ብዙ ወጣቶቻችን ራሳቸውን እያጠፉ ነው። ቢያንስ በሳምንት ልዩነት ራሳቸው ላይ ስለሚወስኑ ወጣቶች እሰማለሁ። ሶስት ቀን ለቅሷቸው ይሄዳለሁ፣ አንድ ቀን ባጽናናቸው ምን አለላለሁ። ሶስት ቀን ለቅሶ ላይ እንሄዳለን እኮ። ሶስት ቀን እሱን ሳይሆን ቤተሰቡን እግዚአብሔር ያጽናችሁ እንላለን። አንድ ቀን አይዞ ብንለውስ ኖሮ? የአይን ብሌን ነው የእግዚአብሔር። የአይናችሁን ብሌን ለልጃችሁ አታምኑት። ወደ አይናችሁ ብሌን ሚስት ብትጠጋ አካል ያደለች አይባልም፣ ጭፍን ነው የምታደርጉት። ወደ አይናችሁ ብሌን ሐኪም አታምኑ። ወደ አይናችሁ ብሌን የገዛ እጃችሁን አታምኑትም። አምኜ ለማንም የማልተዋችሁ የአይኔ ብሌን ናችሁ እያላችሁ እግዚአብሔር ክብር ምስጋና ለእርሱ ይሁን። አዎ የእግዚአብሔር የአይኑ ብሌን ነን ወገኖቼ። እኛ የሄድንበት መንገድ ሁሉ ለሺህ ሞት በቂ ነበረ። ሺህ ህይወት አግኝተን ነው ዛሬ ያየ ነው። አንዳንድ ሰው አንዴን ሄዳ ነው፣ እኛ ሺህ ጊዜ ሄዳ ነው። እግዚአብሔር ብሌኔ ይላችኋል። 11ኛ እግዚአብሔርን የሚፈሩ እግዚአብሔር ለእኛ ያወጣው ስም እኮ ነው። እግዚአብሔርን የሚፈሩ ሚልኪያስ 3:16 የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ። ልብ አድርጉ፣ በምድር ላይ እግዚአብሔርን የሚፈሩ ሰዎች ተሰባሰቡና ጉባኤ አደረጉ፣ ተነጋገሩ። ይሄ ነገር እንዲህ ቢሆን ይሻላል፣ እገሌን ወደ አፋር ብንልከው፣ እገሌን ወደ ጋምቤላ፣ እገሌን ወደ ትግራይ ብንልከው ብለው ተመካከሩ። እግዚአብሔር በሰማይ አደመጠ፣ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። የተነጋገር ነው እንዳይረሳ። እኛ አላጀንዳ ያለ ቃለ ጉባኤ ያዥ ነው ያወራ ነው፣ በሰማይ ቃለ ጉባኤ ተይዟል። እኛ የተነጋገርነውን እግዚአብሔር ያጸድቃል። እግዚአብሔርን ፍሩ። ኤልያስ ሰማይን ገዝቶ አቁሟል። እግዚአብሔር ከኤልያስ ቃል ጋር ተስማምቷል። አብስር ተብሎ ቅዱስ ገብርኤል ተላከ። ዘካርያስ ለማመን ሲዘግይ ዲዳ አደረገው። እግዚአብሔር ከቅዱስ ገብርኤል ጋር ተስማማ። ወዳጆቹን እግዚአብሔር ያከብራል። ዛሬ ቅዱሳንን የምናከብረው ቅዱስ ብንሆን ክብር እንዳለን ለማስታወቅ ነው። ቅዱስ ብንሆን መታሰቢያ እንዳለን ለመግለጥ ነው። ቅዱስነት ዋጋ ያለው መሆኑን ለማስታወቅ ነው፣ ለማወጅ ነው። የሰማዕታትን በዓል የምናከብረው ሰማዕት ለማብዛት ነው። አለበዛ እጥፍ በል የሚል ክርስቲያን እናፈራለን። ዋናው እኮ በልብ ነው። በአፍ እንደው ትንሽ ሸርተት ብለ ማለፍ ይቻላል የሚል ክርስቲያን ነው የምናፈራው። እግዚአብሔርን የሚፈሩ እግዚአብሔር ለእኛ የሰጠው ስም ፈሪሃ እግዚአብሔር ያላቸው የሚል ነው። ወገኖቼ ፍርሃት በስቷል አይደል? ዛሬ የፍርሃቱ አበዛዝ የምትለብሱት ልብስ ፍርሃት አለው። እምትውጡት መድኃኒት ፍርሃት አለው። እምትበሉት ምግብ ፍርሃት አለው። ዛሬ እኮ አትብሉ የሚባል ዘመን ላይ ያለ ነው። ምግብ የበሽታ ያህል የሚፈራበት ዘመን ላይ ያለ ነው። ብዙ ፍርሃቶች አሉ። እነኚህ ሁሉ ፍርሃቶች በምን ይነቀላሉ? በፈሪሃ እግዚአብሔር። ፍርሃት በፍርሃት ይነቀላል። እግዚአብሔርን ስንፈራ የሚያስፈሩን ነገሮች ሁሉ ይወድማሉ።
እግዚአብሔርን የሚፈሩ እግዚአብሔርን የሚፈሩ ያለን ያለው አዲስ ኪዳን ስታነቡ እናንተ እምነት የሌላችሁ የሚልባት ንባብ ሰምታችኋል? የለም እናንተ እምነት የጎደላችሁ የጎደለ ማለት ይውላችሁ አለ ትንሽ ነው የቀረው እግዚአብሔር አሟጦ ይናገረው እግዚአብሔር በዜሮ አያባ አላችሁ ትንሽ ሙሉበት ግማሽ ብርጭቆ 75ኛው የሞላ አላችሁ እግዚአብሔር ይመስገን በእውነት እንደ እግዚአብሔር ቃል እየኖርን ነው ላይሆን ይችላል በርግጥ እንደ ቅዱሳን እየጸለይን ነው ላይሆን ይችላል አንድ ነገር ግን እናምናለን እግዚአብሔርን ተፈራላችሁ አንድ ነገርን እምነት አላችሁ አንድ ነገር እናምናለን ቅዱሳን ናችሁ ጨርሶ አልከፋንም እግዚአብሔርን የሚፈሩ 12ኛ እስራኤል ዘነፍስ ራሱ ቋንቋው በጣም እንደደስ የሚለው አለ ዘነፍስ የሚል ቃል የነፍስ እስራኤል የስጋ እስራኤል ያው ከነአንን የሚወርስ ነው የነፍስ እስራኤል ደግሞ ሰማይን የሚወርስ ነው ለስጋ እስራኤል ኢያሱ አውራሽ ነው ኢያሱ ማለት አዳኝ ማለት ነው ለነፍስ እስራኤል ደግሞ አዳኝ ኢየሱስ እሱ ሰማይን የሚያወርስ ነው እስራኤል ዘነፍስ ነንኛ እስራኤል ዘነፍስ ስለሆነ ኢየሩሳሌም ላይ መሬት ለማግኘት አንጋደልም ሰማይ መሬት ለማግኘት ሰማይ ርስት ለማግኘት እንተጋለን እስራኤል ዘነፍስ ነና ኢየሩሳሌምን ብትስሙ ትልቅ በረከት አለው መጽሐፍ ቅዱስን በእጅ እንደመዳሰስ ነው ግን ሰማያዊቷን ኢየሩሳሌም በእምነት እንወርሳለን እግዚአብሔርን ኢየሩሳሌም በሚላል ለምታገኙት ኢየሩሳሌም ሰማያዊትን በእምነት መቀላቀል ይቻላል እዛ ለመሄድ ቪዛ ያስፈልጋል እዚያ ለመሄድ ገንዘብ ያስፈልጋል እምነትም ያስፈልጋል ሰማያዊቷ ኢየሩሳሌም እስራኤል ዘነፍስ ነን አንድ ተሰማላችሁ አይደለ እንደው አንድ አገራችን የሚዘፈኑ ዘፈኖች አሉ የሚገራርሙ የህይወት እንዴ የህይወታችን ህይወት መንፈስ ቅዱስ ነው ያቺ ልጅ በምን ይሳው ወገኖች ደግነቱ ዘፋኙን ብትጠይቁት የሌለች ሰው ነች እሱ ለህዝቡ ነው የዘፈነለት እንዲህ አይነት ጭንቀት ለገጠመው የስሜት ብደቱ ስላለ ሰው ለነሱ ማስተንፈሻን የዘፈነው የህይወታችን ህይወት መንፈስ ቅዱስ ነው እንኳን የኛ አይደለም የአብና የወልድ ህይወታቸው መንፈስ ቅዱስ ነው የእንስሳቱ ደመ ነፍስ የሰው ልጆች ህያው ነፍስ የእጽዋት ልምላሜ ህይወታቸው መንፈስ ቅዱስ ነው የነፍስ መንፈስ ቅዱስ ነው ግልጽ ነው የምናገረው ሚስት የህይወት አይደለችም ወገኖች እንዲህ ተዘፋፍነን ነው መጨረሻ ምን እንረካከሰው በልኩ ከተጠራራን በልኩ እንጣላለን ጨዋ በልኩ ነው የሚጣላው ለኔ ካልሆነሽ ብሎ አሲድ አይደፋም ለኔ ካልሆነሽ ብሎ ካራ አይመዝም በልኩ የሚያፈቅር በልኩ ይጣላል ፍቅርም ልክ አለው ጠብም ልክ አለው የነፍሳችን ነፍስ እግዚአብሔር ነው እስራኤል ዘነፍስ ልጅ በጣም ነው የሚያሳሳው ሚስት በጣም ነው የምታሳሳው ቤትህን የምትወደው እሷ ስላለች ነው በሩ የሚከፈተው እግዚአብሔር እሷን ስለሰጠ ነው እሷ ከሌለች ህይወት ይቀጥላል ህይወት እግዚአብሔር አንተ የምትቆመው እግዚአብሔር ቁም ያለህ ቀን ነው አንቺ የምትቆሚው እግዚአብሔር ቁሚ ያለሽ ቀን ነው ሰውን ውደዱት ሃይማኖት አትጣሉበት ያንን ሰው ታስቀስፉታላችሁ እድሜውን ታሳጥራላችሁ በጣም ያወራንላችሁ በጣም ይወደድናችሁ እሱ ከሌለማ ምን ሆናለሁ ያልናችሁ አልፈዋል መታመንን የሚሸከም እግዚአብሔር ብቻ ነው ቃል ልጆቻችሁን
አምላካዊ ክብር መስጠት አይደለም። አንተ እኮ ዶክተር እንድትሆን አንተ እኮ ኢንጂነር እንድትሆን አትበሉ። እግዚአብሔር ያለላችሁን ይሁኑ ወገኖቼ። ልጆቹ ያንን መሆን ሲያቅታቸው ጭንቀት ውስጥ ይገባሉ። እናንተን ለማስደሰት ነው የሚኖሩት፣ ለራሳቸው ለእግዚአብሔር ክብር አይኖሩም። የፈለግንባቸውን ሲያጡ ራሳቸው ላይ ይወስናሉ። እኛ ፈሪሃ እግዚአብሔርን እኛ የእውቀት መንገድን ማሳየት ነው። ሁኑ እንዳላቸው ይሁኑ። ትምህርቱም አልገባ ብሏቸው ከተጨነቁ አታስጨንቋቸው። ሰው የሚኖረው እግዚአብሔር ባዘዘለት ነው። ግልጽ ነው የምናገረው። ዓለምን የለወጡ ሰዎች ከትምህርት ቤት አትችሉም ተብለው የተባረሩ ናቸው። መጨረሻ ላይ ግን ሲታይ ትምህርት ቤቱ እነሱን አልቻላቸው፣ አልመጠናቸው። ይህንን ብርሃን የሰጡን ከትምህርት ቤት የተባረሩ ናቸው። ዓለምን በቴክኖሎጂ የለወጡ ከትምህርት ቤት የተባረሩ ናቸው። ሰው እግዚአብሔር በጻፈለት ነው የሚኖረው። ጤና ይሁኑ፣ ጸልዩላቸው። ሳይንስ አይግባቸው፣ ክርስቶስ ከገባቸው ይበቃል። እስራኤል ዘልብስ 13ኛ ህዝበ እግዚአብሔር፣ የእግዚአብሔር ህዝብ በእውነት በቤተ ክርስቲያን አባቶች ሁልጊዜ ከሚናገሩት ነገር አንዱ ህዝበ እግዚአብሔር የሚል የእግዚአብሔር ህዝብ። እግዚአብሔር ህዝቤ ይለናል። በሆሴ ላይ ስታነቡ አባብላታለሁ ይላል። ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራታለሁ። እግዚአብሔር በምድረ በዳ የሚያስተምር መምህር ነው። ህዝቡን፣ መንግስት፣ ወታደሩን የሚያሰለጥነው በለማ ከተማ አይደለም፣ ጭው ባለ በረሃ ነው። እግዚአብሔር በህይወት ምድረ በዳ ያሰለጥናል። እግዚአብሔር ተራ ተማሪ ሳይሆን ቆራጥ ወታደር እንድንሆን የሚያሰለጥነን፣ የክርስቶስ ወታደር፣ በሰው የሚጨክን አይደለም፣ በራሱ የሚጨክን ለዓላማው የሚሰዋ የማይቀረውን ሞት ለስላሴ ፍቅር የሚያውል የማይቀረው ሞት። ሰማያት እኮ ብንሆን እኮ አይቀርም አንድ ቀን መሞት። እሱን ለክብር አደረግነው ማለት ነው። ህዝበ እግዚአብሔር፣ እግዚአብሔር የሚናገረው፣ እግዚአብሔር ለልቡ የሚናገረው፣ እግዚአብሔር በምድረ በዳ የሚያስተምረው። አዎ ህዝበ እግዚአብሔር የምእመናን ምንድን ነው? ስም ነው። 14ኛ የእግዚአብሔር ማደሪያ ኦሪት ዘጸአት ምዕራፍ 25 ቁጥር 8 በመካከላቸው አድር ዘንድ መቅደስ ይስሩልኝ። እግዚአብሔር በዓለም ሁሉ የሞላ አምላክ ነው። እግዚአብሔር ግን በፈቃደኝነታችን በፍቅር ስብስባችን ውስጥ ያድራል። ህንፃ ቤተ ክርስቲያን እንሰራለን፣ እዚያ ውስጥ እኛንን የምንገኘው። እግዚአብሔር የሚያድረው በምእመናን ፍቅር ላይ ነው፣ በምእመናን አንድነት ላይ ነው፣ በምእመናን ህብረት ላይ ነው። ዮሐንስ 14 ቁጥር 23 ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ምን እናደርጋለን? መኖሪያ እናደርጋለን። እኛ የእግዚአብሔር ምንድን ነን? መኖሪያ ነን። የመኖሪያ መንደሮች ሲባል እንሰማለን አይደለ? የመኖሪያ አካባቢዎች፣ የመኖሪያ አካባቢ በዋናነት ምን ያስፈልገዋል? ጸጥታ ያስፈልገዋል። እናንተ የእግዚአብሔር መኖሪያ በመሆናችሁ ጸጥታ ያስፈልጋችኋል። ስትጨነቁ መንፈስ እግዚአብሔር እየራቃችሁ ይመጣል። መጨነቅ የእግዚአብሔር መኖሪያነትን ማባከን ነው። ስለዚህ በህይወታችሁ መጨነቅ አለማመን መንፈሰ እግዚአብሔርን የሚያርቅ በመሆኑ አትጨነቁ። አትስረቁ እንደሚለው ትእዛዝ አትጨነቁም ትእዛዝ ነው። እግዚአብሔር ያለው ይሆናል። እኛ ለራሳችን ካሰብነው እሱ ያሰበው ይበዛል። ደግሞም እየኖረን ያለ ነው። ትላንት ያኖረን እግዚአብሔር ነገ ላይ ደክሞ አትጨነቁ። እንዴ ቤት እኮ ላጣ ነው። ምንም አይደለም። ላስኪት ከልላችሁ ትቀጥላላችሁ። አብርሃምን በድንኳን የኖረው
አብርሃምስ በድንኳን ነው። የአብርሃም ጌታ በምድር ላይ ቤት አልነበረው። የሚያድረው በደብረ ዘይት ጫካ በዋሻ ውስጥ ነበረ። ዛሬ የጎዳና ተዳዳሪዎች ብለን እንደምንጠራቸው እንደነርሱ ቤት አልባው ኢየሱስን የምናምነው። አትጨነቁ፣ የእግዚአብሔር ማደሪያ። ስለዚህ የእግዚአብሔር ሕዝብ የሚጠራበት አንዱ ስም ምንድን ነው? የእግዚአብሔር መኖሪያ፣ የእግዚአብሔር ማደሪያ የሚል ነው። እግዚአብሔር የሚያድረው በመካከላችን ነው፣ በህብረታችን ነው። ይህን በእውነት አልተገነዘብንም። ስለዚህ ነው ቂምና በቀል ይዘን አብረን እንቀድሳለን፣ ሳንታረቅ እንጾማለን አብረን። ጸሎታችን፣ ጾማችን ግዳጅ የማይፈጽመው እግዚአብሔር በመካከላችን እንዳያድር የሚያደርገው ቂምና በቀል መለያየት ስላለ ነው። እሺ፣ 15ኛ ቤተ መቅደስ። እግዚአብሔር ለምእመናን ከሰጠው ስም አንዱ ምን የሚል ነው? ቤተ መቅደስ። ቤተ መቅደስ ምን ማለት ነው? የተቀደሰ ቤት፣ የተለየ ቤት፣ ከእግዚአብሔር ውጭ ለምንም ነገር የማይውል ልዩ ማለት ነው። የእግዚአብሔር ቤተ መቅደስ ናችሁ። በሌላ አነጋገር የእግዚአብሔር ታቦት ናችሁ። ወገኖቼ ታቦት ማለት ማደሪያ ማለት ነው። የምን ማደሪያ? የጽላቱ ማደሪያ፣ የቃሉ ማደሪያ ማለት ነው። የእግዚአብሔር ታቦት ናችሁ፣ ቃለ እግዚአብሔር ያደረባችሁ። እንዴት ደስ ይላል! እግዚአብሔር ይመስገን። ሰውየው ቁረቡ ይባላሉ፣ እምቢ። ቁረቡ ይባላሉ፣ እኔ ስራዬን አውቀዋለሁ። ቁረቡ ይባላሉ፣ እኔ ሶስት ሚስት ይዤ አልቆርብም። ቁረቡ ይባላሉ፣ ቤተክርስቲያን መሳሞት መዘከሮት ምን ጥቅም አለው? መቁረብ አለበት ተባሉ። ኧረ ተውኝ ይላሉ። እኔ እንደው ፍዳ ውስጥ እንዳታስ እንዴ! ፍዳ አይደለም፣ የዘላለም ህይወት ነው። ስትቆርቡ እኮ ክርስቶስ በውስጦት ያድራል። ከክርስቶስ ጋር ነው እኮ የምትዋሃዱት ነው አሉ። አዎ ቆረቡ። ልክ ቆርቦ ሲመለሱ እየዘለሉ ኧረ ተረጋጉ፣ የቆረበ ሰው መረጋጋት አፉን መያዝ አለበት። ኧረ እንደው ተረጋግሩ። ሰውየው መዝለል ጀመሩ። መድኃኔዓለም ለራስ ስትል ጠብቀኝ፣ ከዚህ በኋላ አብረን ነው ገሃነም የምንወርደው፣ ለራስ ስትል ጠብቀኝ አሉ። በእርግጥም መዋሃዱን አምነዋል። እግዚአብሔር ይመስገን። እግዚአብሔር ለራሱ ሲል ነው የሚጠብቃችሁ። ከዚህ በኋላ በስሙ ተጠርታችኋል። ስሙ እንዳይሰደብ ይጠብቃችኋል። ዛሬም በትክክል ኖሩ፣ ስለ ነገ አታስቡ። ነገ እንትን ልሆን እችላለሁ፣ ነገ ልንሸራተት፣ ነገ ልቀዘቅዝ አትበሉ። ዛሬን በትክክል እመኑ። ዛሬን በትክክል ከኖራችሁ ለነገ ይተርፋል። የእግዚአብሔር ቤተ መቅደስ ነን። አንደኛ ቆሮንቶስ 6:19 ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አይገርማችሁ? አናቅም፣ አናቅም። ለዚህ ነው ጥያቄ ቀረበው። አታውቁምን? አናቅም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። አንድ ዕቃ እዚያ ንግድ ቤት በነበረበት ሰዓት ላይ ተሸልሞ ተውቦ የራሱና የነጋዴው ነበረ። ነጋዴው የሚጸልየው ይሄ ዕቃ ከእጄ በወጣልኝ ብሎ፣ ገዢው ይመጣና ይገዛዋል። ያ ዕቃ ለራሱም ለነጋዴውም አይደለም፣ ለገዢው ይኖራል። ድስቱ ይሰራበታል፣ ሳህኑ ምግብ ማቅረቢያ ይሆናል። ያ ዕቃ በወጣልኝ የሚባል አይደለም፣ በገዢው እጅ ስላለ ጥበቃለሁ። ባለቤቱን ካልናቁ አጥሩን አይነቀንቁ እየተባለ እየተተረተ እየተፎከረ ጭምር ጥበቃ ያገኛል። በዋጋ ተገዝታችኋል። በምን አይነት ዋጋ? በወርቀ ደሙ ተገዝታችኋል። በክርስቶስ በደም ዋጋ ተገዝታችኋል። በደም ዋጋ የሚገዙ ከተሞች አሉ። አዲስ አበባን ብታስቡ፣ አዲስ አበባ ከአድዋ ተመላሽ የሆኑ ጀግኖች 500 ካሬ ተሰጥቶ የሰፈሩበት ነው። የጀግኖች መታሰቢያ ከተማ ናት። በደም የተገኘች ነች ማለት ነው። አዎ በዋጋ ተገዝታችኋል። እናንተ እግዚአብሔር ምንድን ናችሁ? ቤተ መቅደስ ናችሁ። እግዚአብሔር ይመስገን። 16ኛ የበኩር ልጅ። የበኩር ልጅ ዘጸአት 4:23 እስራኤል የበኩር ልጄ ነው ይገዛልኝ ዘንድ ልጄን ልቀቅ አልሁ፣ አንተም ትለቀው ዘንድ እምቢ አልክ። እነሆ እኔ የበኩር ልጅህን
እገድላለሁ ትለዋለህ። በግብፅ ላይ ከወረዱት መቅሰፍቶች አስረኛው የባህር ልጅ መሞት ነው። አስፈሪ ቅጣት ነው። ፈርዖን ህዝቡን የለቀቀው በዚህ መቅሰፍት ነው። ለምን መሰላችሁ? በግብፅ ዙፋን ላይ የሚቀመጥ የባህር ልጅ ነው። ስለዚህ ቀጥሎ ፈርዖን ሟች ነው። እግዚአብሔር በየቤቱ ሰውና እንስሳውን በኩሩን ሲነሳ ቤተ መንግስት ውስጥ የነበረውን ፈርዖንን ግን አልነካም። ለምን? ምንም ቢበድሉ ግብፅ ያለ መሪ እንዳትቀር ነው። ስለዚህ 11ኛ መቅሰፍት የፈርዖን በኤርትራ ባህር መስጠም ተፈጸመ። የበኩር ልጅ የሞተው እስራኤል የበኩር ልጅ በግብፅ ስለተሰቃየ ነው። እግዚአብሔር ምዕመናንን ከሚጠራበት ስም አንዱ ምንድን ነው? የበኩር ልጆች። የበኩር ልጅ እንደምታውቁት በጣም ይወደዳል። የበኩር ልጅ ምግብ ይበዛበታል። የበኩር ልጅ ዱላም ይበዛበታል። ምክንያቱም ምግቡንም ለመመጣጠን ብዙ እውቀት የለም። ማጠቡንም አንዳንዴ ቆዳው እስኪነጣ ድረስ እንሄድበታለን። ዱላውንም ደግሞ በጣም መልአክ ማሳደግ የምንፈልገው ሁለተኛው ላይ ነው የምንረጋጋው። ሁለተኛው ሲመጣ ሁለተኛው ባጠፋ የመጀመሪያው ይገረፋል። አንተን እያየ ነው ለምን ዝም አልከው ይባላል። ያለ ምክንያት የተወደደ ነው። ያለ ምክንያት መገረፍ ይጀምራል። ወንድምህን ተሸከም እህትን ተሸከም እየተባለ ይጎብጣል። በሁለተኛው እየቀና የበኩር ልጅ ተቀያሚ እየሆነ ይመጣል። ለሁለተኛው እየሳሳ የበኩር ልጅ ፈሪ ከመጠን በላይ አሳቢ እየሆነ ይመጣል። ሲቀየም ደግሞ ራሱን ከወላጆቹ እያራቀ ባዕድነት እየተሰማው ራቅ ላሉ ጎረቤቶች እናትና አባቴ እኮ አይደሉም እያለ ማውራት ሁሉ ይጀምራል። የበኩር ልጅ ላይ ጥንቃቄ ማድረግ ያስፈልጋል። ልጆች የሚከተሉት የመጀመሪያውን ነው። አባትና እናታቸውን አይከተሉም። የመጀመሪያውን ልጅ ነው የሚከተሉት። ስለዚህ በጣምም ሳናስጨንቀው፣ በጣምም ሳናፈቅረው ልጆቻችን ከኛ ይልቅ ጎረቤት ሲመጣ ወይም ደግሞ ሌላ ሰው ሲመጣ ወደ እሱ መሄድ ይፈልጋሉ። ለምን? ቀኑን ሙሉ አንቀናቸው ስለምንይዝ ፍቅራችን ነፃነት ያሰጣቸዋል። ያ ሰውየው ደግሞ ተወት ያደርጋቸዋል። ያ ሰውየው ይለቃቸዋል። ስለዚህ ነፃነታቸው የሚሰጣቸው ጋር ይሄዳሉ። በጣም እንትን አትበሉ፣ በጣም አትሳሱ ወገኖች። እናንተ እንዳደጋችሁት ያድጋሉ። እኛ ባንኖርስ ይቀጥላሉ። አንዴ ከተወለደ ማደጉ አይቀርም ወገኖች። እስካለን ድረስ በስርዓት ማሳደግ። እግዚአብሔር ህዝቡን የባህር ልጅ ይላል። እኛ የእግዚአብሔር የባህር ልጆች ነን። እግዚአብሔር በእኛ ምክንያት ከነገስታት ጋር ይጣላል። በእስራኤል ምክንያት የከናን እኮ በግ ጠባቂዎች ናቸው። በእነሱ ምክንያት ከፈርዖን ተጣላ እግዚአብሔር። ግልጽ ነው የምናገረው። እዚህ አፋር ያሉ አርብቶ አደሮች በእነሱ ምክንያት ከአሜሪካ ጋር የሚጣላ መንግስት አለ? የለም። ፈርዖን ማለት በዚያ ዘመን የዛሬ የአሜሪካ መሪ ማለት ነው። እግዚአብሔር ስለ ልጆቹ ከነገስታት ጋር ይጣላል። የባህር ልጅ 17ኛ ልጄ። ደስ አይልም ይሄ ቃል ወገኖች? በጣም ደስ የሚል እንደው ልጄ የሚል ይህንን በእውነት በወላጅ እጅ ያደጉ ሰዎች አይገባቸውም። ብዙ ጊዜ ሰምተውት ቀልድ መስሏቸዋል። ብዙ ጊዜ ሰምተውት ምንም ዋጋ አልሰጡትም። በወላጅ ያላደጉ ልጄ የሚል ድምፅ ሲሰሙ ይደነግጣሉ። ሰውየው ይለምናል። እግዚአብሔር ይስጥልኝ እኔ ወንድም አለው። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክ ብሎ መረቀ። ለማኝ እንዴ ለምን መረከኝ? እኔ እኮ የለኝም ነው ያልኩ አለው። የእኔ ወንድም የሚል ድምፅ ሰምቼ አላውቅም። ከዚህ በላይ ምን ትሰጠኛለህ? ልጄ የሚል ይገኛል ወገኖች። አንድ ቀን ቤተክርስቲያን ሳልፍ እንደው እየተጸለየ ስለነበረ ቆም አልኩኝ። አስፋልቱ ላይ ስሰማ ቄሱ ይመርቃሉ፣ ይመርቃሉ። እንዴ በነፃ የሁሉ ምርቃት እንዴት ደስ እንዳለ ተመርቄ ነው አድግ ያለው። ተመርቄ የማቁሉ አልመሰለኝም። በነፃ ይሄ ሁሉ ምኞት፣ ይሄ ሁሉ ከመለኮት ግብዣ ይሰፈራል እንዴ? የሚመርቋችሁን ዋጋ ስጡ።
ልጄ የሚሏችሁን ዋጋ ስጡ። ይሄ የሚገባችሁ ያጣችሁት ቀን ነው። እግዚአብሔር ልጄ ይላል። እኛ እግዚአብሔር ልጆች ነን። ሆሴ 11 ቁጥር 1 እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄን ከግብፅ ጠራሁት። አይደንቅም? ሕፃን በነበረ ጊዜ አፉ ሲኮላተፍ፣ በጣም ልጃችሁ የምትወዱት እሺ ሲላችሁ፣ ላጉርሳችሁ እያለ ሲታገል፣ አትሄዱብኝም እያለ እንደ ቀሚስ ሲይዝ ሱሪ ሲይዝ ደብቁትና ወደ ስራ ሊሄድ ሲባል፣ ካደገ በኋላ ተደውሎ ስልክ አያነሳ፣ ስድስት ሰዓት አይገባ፣ እንደው ሲተኮስ የዛሬን ሰላም አግባው እንጂ እየተባለ ያ መልአክ ሕፃን ኋላ ላይ ሰው ሆኖ ያስጨንቃል። ዛሬ መንገድ የሚዘጉ እነኛ እነማሞች ናቸው። ሰው አግተው ሚሊዮን አምጡ የሚሉት እነማሞች፣ እነኛ እነ ቤቢ እነሱ ናቸው። ልጄ ከግብፅ ጠራሁት፣ እስራኤል ሕፃን በነበረ ጊዜ ወደድኩት። በራእይ ላይ እንደዛ ይሰበራል። የቀደመ ፍቅርህን ትትሃል። የልጅነት ፍቅርህን እኮ ነው ትትሃል። አዲስ ክርስቲያን በነበርን ጊዜ የነበሩን ነገሮች አሉ እና እነሱን ትትሃል። 18ኛ ብንሄድ ይሻላል። ቶሎ ቶሎ በእግዚአብሔር የተወደደ በእኔ የተወደደ እንደማለት ነው። በእግዚአብሔር የተወደደ ለምን የተሰጠ ስም ነው። ዘዳግም 33 ቁጥር 12 ስለ ብንያምም እንዲህ አለ፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ቀኑን ሁሉ ይጋርደዋል። ቀን ማለት መሰላችሁ እድሜ ነው እኮ። 80 ዓመት ቀን ነው፣ 24 ሰዓት የማይሞላ ከማለዳ እስከ ሰርክ ነው። የሰው ልጅ እድሜ የፀሐይ እድሜ ነው። አጭር እድሜ ነው ያለን፣ አጭር እድሜ ነው ያለን። ስለ ብንያምም እንዲህ አለ፣ ከኔ ጋር ሆኖ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። ብዙ መተማመኖች የሉንም ወገኖቼ። ዛሬ ያልወለዱ ሰዎች ስጋት አላቸው። ትንሽ ደግሞ የሚገርመው እኮ 90 ዓመት ሳራ ወለደች፣ 100 ዓመት አብርሃም ወለደ እያልን የምናወራው 35 ሲሆን ሴቶቹ ጭንቀት ውስጥ ይገባሉ። የወንዱ በ30 ነው የሚጀምረው። ብዙ ጊዜ ሴት ላይ ስለሚላከክ ነው። እነሱም ደግሞ ተሸክመው ስለሚኖሩ ወንድ ልጅ 30 ዓመቱ ላይ ካላገባ እንዲሁ ሲያምሰን ነው የሚኖረው። በቁሙ ነው የሚቃዠው። አንዳንዴ የሚፈልገውን ባለማወቅ ይሆናል ሰው የሚያውከው። ሴቶቹ የሚፈልጉትን ስላወቁ ይሆናል ለእነሱ የሚላከከው። ልክ ከዛ እድሜ በኋላ መቃዠት ነው የሚጀምሩት። ጤነኞች አይደሉም። ባገቡ በአመቱ ልጅ ካልታየማ በቃ ድብልቅልቁ ነው የሚወጣው። ግን በ90 ዓመት ሳራ ወለደች፣ በ100 ዓመት አብርሃም ወለደ እያለ ደግሞ እናስተምራለን። በእግዚአብሔር የተወደደ በእርሱ ተማምኖ ይኖራል። ብዙ መተማመኖች የሉንም ወገኖቼ። ያልወለደው ይፈራል፣ የወለደው ይፈራል። ልጄ በዚህ ዘመን እንዴት ሊያድግ ነው? በእግዚአብሔር ያድጋል። ዘመኑ እንደዚህ ነው፣ ዘመኑ እንደዚህ ነው፣ እንደዚህ ኃጢአት ያለበት ነው ወገኖቼ። አዲስ ኃጢአት እኔ በመጽሐፍ ቅዱስ ላይ አላነበብኩኝም። አዲስ ኃጢአት በዚህ ዘመን የለም፣ ሁሉ የነበረ ነው። ከወለዳችሁ በእምነት ውለዱ፣ ካሳደጋችሁ በእምነት አሳድጉ። እናንተን ያወጣ እግዚአብሔር ያወጣቸዋል። በሌጣነት አምናችሁ ኖራችሁ ስትወልዱ እንዴት እምነት ትጥላላችሁ? ለእግዚአብሔር ስጡ። ልጆቻችሁን ወደ ትምህርት ቤት ስትሸኙ እግዚአብሔር ይከተል በሉ። ልጆቻችሁን አርቃችሁ እግዚአብሔር ከአንተ ጋር ይሁን በሉ። የእግዚአብሔር ስም ይከተላቸዋል፣ ይጋረዳቸዋል። ስለ ብንያምም እንዲህ አለ፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። ብንያም በእግዚአብሔር ምን ያለ ነው? የተወደደ ነው። ብንያም ልክ ሲወለድ ራሄል ሞተች፣ በወሊድ ምክንያት ሞተች። ለብዙ ዘመን እግዚአብሔር ለራሄል ልጅ ከለከላት። ልጅ አምጣ ብላ ያዕቆብን አስጨነቀችው። ልጅ የሚሰጥ እግዚአብሔር ነው። አንዳንድ ጊዜ እኮ እንዴ ስንጨነቅ እንቃዣለን፣ ሳንጠጣ እንሰክራለን። ልጅ አምጣልኝ አለችው። እኔ ልጅ እሰጣለሁ በእግዚአብሔር ፈንታ ነኝ አላት። በጭንቅ ማን ተወለደ? ዮሴፍ ተወለደ። እንደገና ደገመች። ብንያምን ስትወልድ በወሊድ ሞተች። ለካ እግዚአብሔር ልጅን ያዘገየባት እድሜዋ እንዲረዝም ነበር። እግዚአብሔር ሲከለክላችሁ ማመስግኑ።
ልጁ ለእናንተ ልጅ ላይሆን ይችላል። እናንተ እማታሳድጉትም ልጅ ሊሆን ይችላል። እግዚአብሔር ልጅ በመስጠት ብቻ አይደለም በመከልከልም ይባርካል። የእግዚአብሔር መንገድ አንድ ብቻ አይደለም። እየሰማችሁኝ ነው? እኔ ዘመዴ ለ29 ዓመታት የማይሰማ የማይለማ ልጅ 8 ሰራተኛ የሚያገለብጠው ልጅ ነበራት። ሲሞት እንኳን እግዚአብሔር አሳረፈሽ ያለ ሰው ሁሉ ሲናገር እንደነገጥኩኝ እኔ ባለመኖሩ አዘንኩኝ። አንድ ቀን ሳይኖር እግዚአብሔር ያየውን አይቶ ቢከለክላችሁ ስሙ ይባረክ። በእግዚአብሔር የተወደደ ለካ እናት ሞታለች፣ ግን እግዚአብሔር ደግሞ እናት ሆኖ ገብቷል። በእግዚአብሔር የተወደደ እናቱ ልጅ ያትለውም ራሔል የለችም፣ እግዚአብሔር ግን ቆሞለታል። ብንያም 19ኛ እግዚአብሔር እኛን የሚጠራ ሰው አቅሌስያ፣ አቅሌስያ የግሪክ ቃል ነው። የተጠሩ የተመረጡ ማለት ነው። ቋንቋ እንዴት ደስ ይላል! የተጠሩ የተመረጡ አቅሌስያ። ብሉይ ኪዳን ወደ ሁለተኛ ቋንቋ የተሸጋገረው ከክርስቶስ ልደት በፊት በ3ኛው ክፍለ ዘመን ላይ ነው። እስክንድሪያ ተብላ በምትጠራዋ በግብፅ ሀገር ባለች ከተማ 70 ሊቃውንቶች ከዕብራይስጥ ወደ ግሪክ ብሉይ ኪዳንን መለሱ። እነኚህ ብሉይ ኪዳንን ከዕብራይስጥ ወደ ግሪክ የሚመልሱ ለመፍትሄ የሚሰባሰቡ ለቁም ነገር የሚሰባሰቡ ቡድኖችን በባህላቸው መሰረት አቅሌስያ ብለው ተረጎሙ። አቅሌስያ ማለት ዝም ብሎ የቢራ ስብስብ አይደለም። የሀገርና የወገንን ችግር ለመፍታት የሚቀመጥ ጉባኤ ማለት ነው። የእግዚአብሔር ሕዝቦች ስብስብ ተራ ስብስብ አይደለም። አሁን ክቡር የሀገራችን መሪ በዚህ ጋር ቢያልፉ መንገድ ይዘጋል አይደለም? መንገድ የሚያዘጋው የስብሰባ ነው። የሰማይ አጀንዳ ነዋ። ለሀገር ለመጸለይ ነዋ። የተባበሩት መንግስታት ሲሰባሰብ አይደለም፣ ክርስቲያኖች ሲሰባሰቡ ነበር መንገድ መዘጋት የነበረበት። አቅሌስያ የተጠሩ የተመረጡ ለመፍትሄ የተቀመጡ ሸንጎ ማለት ነው። እኛ ጽዋዕነን፣ ህሩያነን፣ የተጠራነን፣ የተመረጥነን። የተጠራነ ቀለዋጭ አይደለም፣ በጥሪ መሰረት ነው የመጣው። ስለዚህ መምህሩ ፊታቸውን ኮስተር ቢያደርጉብህ ሁለተኛ አልሄድም አይባልም። ከአባ ተጣልተ ቁርባን አይቆምም። እኛ ጽዋዕነን፣ የተጠራነን፣ የጠራን መለኮት ነው። ግልጽ ነው የምናገረው። በቄስ በመነኩሴ አኩርፈ ብትቀር ይሄንን ዛሬ ልታወራ ትችላለህ፣ በሰማይ አደባባይ ግን በመለኮት ፊት ልታወራ ትችልም። የጠራን እግዚአብሔር ነው፣ የመረጠንም እርሱ ነው። አቅሌስያ እግዚአብሔር ለህዝቡ የሰጠው ስም ነው። 20ኛ ደቀ መዝሙር፣ ደቀ መዝሙር በማቴዎስ ወንጌል በምዕራፍ 28 ቁጥር 20 ላይ ስታነቡ ወደ አሕዛብ ሁሉ ምን በሉ ነው የሚለው? ሂዱ ነው የሚለው አይደለም? እንዲህ በእውነት የሚገርም ነገር ነው። ወደ አሕዛብ ሁሉ ሂዱ። ስለዚህ አንዱ ብፁዕ አባታችን ቀጥ ብለው መስጊድ ሂደው አገልግለው ቢመለሱ ህዝቡ አይወግራቸውም? እንዲ ወደ ሌሎች እንደው መናፍቃን ወደሚባሉ ሄደው አስተምረው ቢመለሱ ህዝቡ ጦር አያነሳም ወይ? ሂዱ እኮ ነው የተባለው። እንኳን ልንሄድ የመጣውንም አንቀበልም። እኛ ሰው በዝቶብናል። የምንጨነቀው ሙዳይ ምጽዋት ሲጎድል ነው። ህንፃ ቤተ ክርስቲያን እየሰራን ነው፣ ህንፃ ሰብ ግን እየፈረሰ ነው። ክርስቶስ የሞተለት በረሃብ እየተቆላ ነው ያለው። ብራችን አጨናንቆን ምን የሚባል ባንክ እንክፈት እያልን እያስጠናን ያለ ነው። ናፖሊዮን በሚገዛበት ዘመን ቤተ ክርስቲያን መምህርት ናት፣ ቤተ ክርስቲያን እናት ናት የሚል ጋዜጣ ይወጣል አሉ። ህዝቡ በረሃብ እየረገፈ ነው። ጋዜጣው ሲመጣለት ቤተ ክርስቲያን መምህርት ናት፣ ትክክል ነው፣ አልፌዋለሁ።
ቤተ ክርስቲያን እናት ናት? ልጇ እየተራበ ካቴድራል የምትሰራ እናት የለችም። ስህተት ነው አለ። እንዲህ እየተገመገመን ያለ ነው። ለረሃብተኛ በዚህ ዘመን እኮ 100,000 ብር እርዳታ የምንሰጥ ሰዎች ነው እኛ። በቢሊዮን ገንዘብ ይዘን የጃንሆይ 100,000 ብር ነው ዛሬ 100,000 ብር ፌስታል እቃ ይገዛሉ ወይ? በጦርነት የወደሙ ከተሞች አሉን። በረሃብ የሚሞቱ ህዝቦች አሉን። ፈረንጅ ተሻግሮ ሲረዳኛ እየረዳናለን። ቤተክርስቲያን ቅርሷን ሁሉ ሸጣ እነኚህን ረሃብተኞች መታደግ ነበረባት። ለካ መርዳትም መታደል። የታደለው የረዳችሁት እናንተ ነው የታደላችሁት። ምክንያቱም እግዚአብሔርን በመድር ላይ የገለጣችሁት። እግዚአብሔር ቸር ነው፣ ስስታም ልጅ የለውም። ሂዱ ወደ አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ። ጥምቀት በክርስትና ትልቅ ዋጋ ያለው ነገር ነው። ልጆቻችሁን ለማስጠመቅ እንዳትዘገዩ። በጥምቀት የሚያርፈው የአብ የወልድ የመንፈስ ቅዱስ ብርሃን ነው። የአብ የወልድ የመንፈስ ቅዱስ ብርሃን አይጠፋም። ልጁ በዓለም በረሃ ቢዳክር፣ ልጁ ይቺ ዓለም በቆሻሻ እጇ ብታቆሽሸው፣ አንድ ቀን ወደ ጥምቀት ሃይማኖቴ ልመለስ የሚያሰኝ ጸጋ በውስጡ አለ። የበደለ አንድ ሙስሊምና የበደለ አንድ ክርስቲያን ክርስቲያኑ ምንም ክርስትናውን ሳያውቅ ቢያድግ፣ ምንም ስለ ክርስትና ሳይማር ቢያድግ ወደ ጥምቀት ሃይማኖቴ ልመለስ ይላል። የጥምቀት ገመድ ረዥም ነው፣ አይበጠስም። ዛሬ ፕሮቴስታንቱ አቃለው የውሃ ጥምቀት ይላሉ። እንዴ የጠጅ ጥምቀት አለ እንዴ? አቃለው ተራ ነገር አድርገውት። ጥምቀት ማለት የላይ እድፍን ማጽጃ አይደለም። የነፍስ ንጽህናን የምንቀበልበት የስላሴን የብርሃን ልብስ የምንለብስበት ነው። እያጠመቃችሁ ተልእኳችን ማጥመቅም ነው። ማጥመቅ ብቻ አይደለም፣ የጥምቀትን ክብር ማስተማርም ነው። እግዚአብሔር ያግዘን። የመጀመሪያው ልደታችን እኮ ከውሃ ነው። ሰው 75% የተሸከመው ውሃ ነው እንላለን አይደል እንዴ? ስለ ግኝታችን ውሃ ነው። ዳግም ልደታችንም ከውሃ ነው። በመንፈሱና በውሃው እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። ሰው ከተማረ በኋላ እኮ ሊቅ ነው የሚሆነው። እንዴት ደቀ መዝሙር ይሆናል? ክርስትና ምረቃ የሌለው ትምህርት ቤት ነው። መማር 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 መማር። እየተማርን ያለነው ደቀ መዝሙር ለመሆን ነው እንጂ ለአይምሮ እብጠት አይደለም። እየተማርን ያለነው የምዕራብ ፍልስፍና የምስራቅ እያለን ለመነታረክ አይደለም፣ ለማረፍ ለመጽናናት ነው። ደቀ መዝሙር አድርጓቸው። ደቀ መዝሙር ምን ማለት ነው? አዳሪ ተማሪ ማለት ነው። ተማሪዎች አሉ፣ ቀን ውሎ የሚውል የማታ ተማሪ አለ፣ የቀን ተማሪ አለ። ደቀ መዝሙር ግን አዳሪ ተማሪ ነው። ከመምህሩ ጋር አብሮ የሚውል የሚያድር የሚኖር መምህሩ ለሕይወት ጥያቄ የሚሰጠውን ምላሽ እያየ ክህሎትን የሚያዳብር ነው ደቀ መዝሙር። የእኛ መጠሪያ ነው፣ ስማችን ነው። ደቀ መዛሙርት ነው። 21ኛ ክርስቲያን የሐዋርያት ሥራ ምዕራፍ 11 ቁጥር 26 በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። በሶሪያ ዋና ከተማ በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ። ያዩአቸው ሁሉ እነኚህማ ልክ እንደ ክርስቶስ አይደሉም ወይ? ክርስቶሳውያን ናቸው። ስለዚህ ክርስቲያን ይባሉ። ክርስቲያን የሚለው ስም ለህይወት ምስክርነት የተሰጠ ስም ነው። ለህይወት ምስክርነት የተሰጠ ስም ነው። ክርስቲያን ምን ማለት ነው? ክርስቶሳዊ፣ የክርስቶስ ተከታይ፣ ክርስቶስን በስምም በኑሮም የሚመስል በመንፈስ ቅዱስ የተቀባ የከበረ ነፃ የወጣ ማለት ነው። ክርስቲያን ለአሁኑ ትምህርት የመጨረሻ 22ኛ ኦርቶዶክስ ክርስቲያን እስከ 325 ድረስ
የምእመናን መጠሪያ ስማቸው ክርስቲያን የሚል ነበረ። በ325 በኒቅያ የተሰበሰቡ አሪዎስን ያወገዙ 318 ሊቃውንት አሪዎስን መክረው ዘክረው ጊዜ ሰጥተው አልመለስም ባለ ጊዜ እሱን አውግዘው ለዩና እኛ ከጥንቱ የሐዋርያት የነቢያት ጎዳና የሊቃውንት ጎዳና አልወጣንም፣ ቀጥ ያለውን መንገድ ይዘናል፣ እሱንም እናጸናለን፣ ስማችን ኦርቶዶክስ ነው አሉ። ኦርቶዶክስ ማለት ቀጥተኛ መንገድ ማለት ነው። ቀጥተኛ አስተሳሰብ ማለት ነው። ይህን ስም የጥንቱን ይዘናል አንለቅም የሚሉ ሁሉ ይጠሩበታል። ኦርቶዶክስ አይሁዶች አሉ፣ አክራሪ የሆኑ ፖለቲከኞች ኦርቶዶክስ የሚለውን ስያሜ ይከተላሉ። እስልምናውንም አክርረው የሚይዙ ወይም ደግሞ ያንን ቀጥ ያለው የጥንቱን አለቀ ኦርቶዶክስ የሚለውን ስያሜ ይጠቀማሉ። ኦርቶዶክስ ክርስቲያን። ይሄ ስም እስከ 450 እስከ ኬልቄዶን ጉባኤ ድረስ የዓለም ክርስቲያን በሙሉ የሚጠራበት ስም ነበረ። 450 ላይ ምስራቁ ኦርቶዶክስ ብሎ ሲሄድ ምዕራቡ ካቶሊክ። ካቶሊክ ማለት ትርጉሙ የሁሉ ማለት ነው፣ ኩላዊት እንደማለት ነው። ምዕራቡ ይህን ስም ይዞ ሄደ። ኦርቶዶክስ አሁንም ከእግዚአብሔር ያገኘነው ስም ነው። የስህተት ትምህርት ድል ተነስቶ የወጣ ስም ነው። አሪዎስ ከሚኮነንበት ነገር አንዱ ክርስቶስ ሥጋ በመልበሱ ትሑት ማንነትን ይዞ በመገለጹ የተሰናከለ አይደለም። እንዴት በላ፣ እንዴት ታመመ ብሎ እንዴት ሞተ ብሎ የተሰናከለ አይደለም። አሪዎስ ወልድ ፍጡር በመለኮቱ ያለ ነው። በመለኮቱ ፍጡር ነው ብሎ ያመነ ነው፣ ያስተማረ ነው። ሥጋውን በማየት ቢሰናከል ምናልባት የሚመስል ነገር ይኖር ይሆናል። እግዚአብሔር አብ ክርስቶስን ፈጠረ፣ በክርስቶስ ዓለምን ፈጠረ ብሎ የሚያስተምር ነው። ስለዚህ ወልድ ፍጡር በመለኮቱ ያለ በመሆኑ ይህ ሰው እንዲመለስ ጊዜ ተሰጠው። የማሰቢያ ጊዜ፣ የምክር ጊዜ ተሰጠው። እንደ ዛሬ ውግዘት በፖስታ የሚላክበት ዘመን አልነበረም። ዛሬ የሚወገዘው ሰው አይጠየቅም፣ ማን መሆኑ መልኩ አይታወቅም፣ ውግዘት በፖስታ አይላክም። የእምነት የክህደት ቃል ተጠይቆ ውሳኔ ይሰጣል። አሪዎስ ድል ከተነሳ በኋላ ስማቸውን ኦርቶዶክስ ብሎ አባቶቻችን ሰየሙ። ይሄም የእግዚአብሔር ሕዝቦች የሚጠሩበት ምንድን ነው? ስም ነው፣ ስም ነው። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን። እግዚአብሔር እኛን የሚጠራበት ስም ብሌኔ የሚል ነው። እግዚአብሔር እንዲህ ብሎ ስለሚጠራችሁ፣ ስለማያስነካችሁ፣ ስለማይደራደርባችሁ ደስ ይላችሁ ይገባል። እግዚአብሔር የሚፈሩኝ ብሎ ይጠራናል። እስራኤል ዘነፍስ ተብለን እንጠራለን። የእግዚአብሔር እስራኤል ተብለን እንጠራለን። ህዝበ እግዚአብሔር ተብለን እንጠራለን። ማህደረ እግዚአብሔር ተብለን እንጠራለን። ታቦተ ስላሴ ተብለን እንጠራለን። ቤተ መቅደስ ተብለን እንጠራለን። የብህር ልጆች ተብለን እንጠራለን። ልጄ ተብለን እንጠራለን። በእግዚአብሔር የተወደዱ እኔ የወደድኳቸው ተብለን እንጠራለን። ደቀ መዝሙር ተብለን እንጠራለን። ክርስቲያን ተብለን እንጠራ፣ ኦርቶዶክስ ተብለን እንጠራለን። ለአምላካችን ለእግዚአብሔር ምስጋና ይሁን። ከፍቅሩ የተነሳ ስማችንን ያበዛልን አምላክ ክብር ምስጋና ለእርሱ ይሁን። አቤቱ ጌታችን እናመሰግንሃለን። የተደነቀው ጌታችን ከፍ ከፍ እናደርግሃለን፣ ስለሰጠህን ጊዜ፣ ስለ በጎ በረከት። በሰማይም በምድርም ክብር ምስጋና ለአንተ ይሁን። ይህንን ጊዜ ለራሳችንም አላቀድ ነው ከብዙ ደግነታችን ለራስ ተጨናቂ ከመሆናችን የተነሳ ብዙ ውጥኖች አሉን። ይህንን ጊዜ ግን ለራሳችን ከማወቃችን የተነሳ አልወጠን ነው። በአሳቢነት ስላገኘ ነው ተመስገን። እንደ ቸርነት አሁንም ፍቅርህ በልቦናችን ማስተዋል በነፍሳችን መግቦት በመንፈሳችን እንዲያድር እንጸልያለን። አምላክ ሆይ በአንተ የተወደድን መሆናችንን ያንተ ክቡራን ያንተ ንዑዳን ያንተ ንጹሐን ያንተ ቅዱሳን ደግሞ በመሆናችን ደስ ይለን ዘንድ ልባችን ያርፍ ዘንድ ዓለም በምትጠራን የጥላቻ ስያሜ ዓለም በምትሰጠን ክፉ ስም ደግሞ እንዳንደናገር ጸጋህ ያግዘን።
የአብ የወልድ የመንፈስ ቅዱስ በረከት በእኛ በሕይወታችን በኑሯችን በሀገራችን ላይ ጸንቶ ይኑር። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሚን።